ሁል ጊዜ በሚያውቁት ድምፅ እንኳን አደረሰ እንኳን አደረሰሽ፣ መልካም ልደት ላንተ፣ መልካም ልደት ላንቺ መባል አስጠልቶታል ከሆነ ነገሩ በጣም ቀላል ነው እንዴ። በጃሚሾ ድምፅ ሞልቶ ታርፎ ግድብ የሌለው የአባይ የድምፅ ጅረት አስባችሁታል? በምትወዱትና በምታከብሩት ሰው እንኳን አደረሰሽ እንኳን አደረሰ፣ መልካም ልደት ባዝናኝ ሁኔታ መባል እንዴት ፈታ እንደሚያደርግ። እኔ በጣም የምወዳት አንድ አባባል አለች። 1000 ዓመት ሙሉ ጆሮአችን ሲስተሙ አንድ አይነት ድምፅ ወይም የሚያውቁትን ድምፅ በእንኳን አደረሰሽ፣ በእንኳን አደረሰ ወይም መልካም ልደት ሊሆን ይችላል ከመባል አንድ ቀን ተጽዕኖ በፈጠረበት ሴሌብሪቲ እንኳን አደረሰ መባል ይበልጣል። በቃ ኤክስፒሪየንስ ነው። እኔ ማለት ነው ዋናው ነገር ማለት ነው ኤርማስ አሜል ገና ማለት ነው ሴራዊት በደንብ አስቀምጠውታል። እናንተ ብቻ ማለት ነው የምትፈልጉትን አይነት የድምፅ ጸጋ ማለት ነው እንኳን አደረሰች ሊሆን ይችላል ማለት ነው፣ መልካም ልደት ላንተ ላንቺ ሊሆን ይችላል ማለት ነው። ይህንን ጥያቄ ማለት ነው በኮሜንት ስር ካስቀመጣችሁ በኋላ ማለት ነው ክፍያው ማለት ነው በቴሌብር ሊሆን ይችላል ማለት ነው፣ በደሃብሽ ሊሆን ይችላል ማለት ነው፣ እንዲሁም ንግድ ባንክ አለ፣ ህብረት ባንክ፣ አቢሲና ባንክ በዛ ታስገባላችሁ ማለት ነው። መልካም ቀን።